በጌታ እህቶችና ወንድሞቼ የጌታ ሰላም አብዝቶ ይብዛላችሁ። ዛሬ የእምነታቸውን ጽናት በተግባር አሳይተው ጌታ ኢየሱስን ስላስደነቁ ሰዎች ከማርቆስ ወንጌል ምዕራፍ 2 ከ1 እስከ 12 ያገኘሁትን ይዤላችሁ መጥቻለሁ። እንደምትባረኩበት ተስፋ አረጋለሁ። ኢየሱስ ሽባውን ሰው ፈወሰ። ከጥቂት ቀን በኋላ ኢየሱስ ወደ ቀፍርናሆም ተመልሶ መጣ። እዚያ በቤት ውስጥ መሆኑ ተሰማ። በደጅ ያለው ስፍራ እንኳ እስኪጠብ ድረስ ብዙ ሰዎች ተሰበሰቡ። ቃሉንም ይነግራቸው ነበረ። በዚያን ጊዜ 4 ሰዎች አንድ ሽባ ሰው ተሸክሞ ወደ እርሱ አመጡ። ከሕዝቡን ብዛት የተነሳ ሽባውን ወደ ኢየሱስ ማቅረብ ቢያቀታቸው የቤቱን ጣራ ኢየሱስ ባለበት በኩል ሸንቁረው ሽባውን ከናልጋው አወረዱት። ኢየሱስም እምነታቸውን አይቶ ሽባውን፣ አንተ ልጅ ኃጢአትህ ተደምስሶልሃል አለው። ከሙሴ ሕግ መምህራን አንዳንዶቹ በዚያ ተቀምጠው ነበር። እነርሱ በልባቸው እንዲህ አሉ፣ ይህ ሰው ለምን እንዲህ እያለ ስድብ በእግዚአብሔር ላይ ይናገራል? ከአንዱ ከእግዚአብሔር በቀር ኃጢአትን መደምሰስ የሚችል ማን ነው? ወዲያውኑ ኢየሱስ የልባቸውን ሐሳብ በመንፈሱ አውቆ እንዲህ አላቸው፣ ስለምን በልባችሁ ይህን ታስባላችሁ? ሽባውን ኃጢአት ተደምስሶልሃል ከማለትና ተነስተህ አልጋህን ተሸክመህ ሂድ ከማለት የትኛው ይቀላል? ነገር ግን የሰው ልጅ በምድር ላይ ኃጢአትን ለመደምሰስ ሥልጣን ያለው መሆኑን እንድታውቁ ብሎ ሽባውን ተነስ አልጋህን ተሸክመው ወደ ቤትህ ሂድ እልሃለሁ አለው። ሽባውም ወዲያው ተነሳና አልጋውን ተሸክሞ በሰዎቹ ፊት ወጣ። ስለዚህም ሰዎች ሁሉ ተደነቁ። እንዲህ ያለ ነገር ከቶ አይተን አናውቅም እያሉ እግዚአብሔርን አመሰገኑ። Thank you.